እሺ ማደር ይፈታ ዛሬ እንግዲህ አንዳንድ ጥያቄዎች አባቹ ዛሬ ልትጠይቁት ጥያቄ እንዴት አማርኛ ቋንቋን ማሳደግ እንደሚቻል ሁልጊዜ አማርኛ ቋንቋን እዚህ አሜሪካ ሀገር ቁጭ ብሎ በአሜሪካ በአማርኛ ቋንቋ እንዴት መግባባት እንደሚቻል በደንብ አድርጋችሁ ትነግሩናላችሁ። እስቲ መጀመሪያ ማደር እንዴት ነው አማርኛ ቋንቋ የተማርሽው? የተማርኩት ከእቤት ነው የተማርኩት። ከአባቴና ከእናቴ ጋር ተቀብዬ ነው የተማርኩት። እሺ ኤፍራታስ? እኔ እናቴና አባቴ አስተምሮኝ የገባኝ ስሄድ አማርኛ ማወቅ ጀመርኩ። በጣም ጥሩ። እንዴት ነው ግን አማርኛ እንዲያውቃችሁ? ቤታችሁ ውስጥ አማርኛ ታወራላችሁ? አዎ፣ ቤታችን አማርኛ እናወራለን፣ ደግሞ አማርኛ እንማራለን። በጣም ጥሩ። ማህደር፣ አማርኛ ቤት ውስጥ ማውራት ህግ ነው? እናንተ ቤት ህግ ነው? ማን ህጉን ያወጣው? አባታችን እናታችን። ምን አላችሁ ሲሉን? ማስጠንቀቂያንም ጨምሮ ነው የተነገሩን። ማስጠንቀቂያም ደግሞ ኢትዮጵያም ስትሄዱ እንዳይቸግራችሁ አሁን ብታውሉ ይሻላችኋል ብላ ነው። ስለዚህ የቤታችሁ ቋንቋ ሁልጊዜ ምንድን ነው ማለት ነው? ምን አይነት ቋንቋ ነው ቤት የምታወሩት? አማርኛ። አማርኛ ነው። ኤፍራታስ? እናቴና አባቴ አወጡት እንዳይጠፋኝና እንድግባባ ከሰው ጋር። አማርኛ የሚያውቁት ሰው አማርኛ ብቻ የሚያውቁት ሰው እንድግባባ ከነሱ ጋር። ኦኬ። ማህደር ኢትዮጵያ ናችሁ ነበር? ኢትዮጵያማ ሁለት ጊዜ እዛ ሄጄ በልጅነቴ ለሶስት አመት እዛ ውስጥ ቆየና መጣው። ከዛ በኋላ እንደገና ደግሞ ለመመለስና ሄደ እንደገና ማለት ነው። ስለዚህ እኔ ሁለት ጊዜ ሄዳለሁ። ኤፍራታስ? እኔ አንድ ጊዜ ነው የሄድኩት። እዛ ቀን እኔ ብዙም ጥሩ አልነበርኩም። ምንድን ነው የምታስታውሽው? እዛ ምን ታስቢያለሽ? ኢትዮጵያ ሄደሽ ምንድን ነው እንደው ትዝ የሚልሽ ነገር? እኔ እንቁላል ስፈልግ እንቁዋው ያልክ እሳሳት ነበረ። አሁን ግን ምን ማለት ነው እንቁዋ ማለት? እንቁዋ ማለት እንቁጣለሁ። አሁን ተስተካክሏል። አሁን ምንም ችግር የለም። ማህዲስ ምንድን ነው ትዝ የሚልሽ ኢትዮጵያ? ትዝ የሚለኝ በጣም ብዙ ነገሮች ነበረኝ። ሮዛ ሮዚና ስንጫወት የሆነ ስንደበቅ ስንጫወት የሆነ በጣም ብዙ ነገር አድርገን እናውቃለን። ስለዚህ አሁን በጣም ብዙ አስታውሳለሁ። ከነሱ ጋር መዝለል፣ ከነሱ ጋር መጫወት፣ ከነሱ ጋር መዘፈን፣ ከነሱ ጋር መደነስ፣ የሆነ ሁሉም ነገር አስታውሳለሁ። እኔ ደግሞ እኔ ያሰባስኩት እኔ ማዬ ገንፎ ሰርታለኝ። ገንፎ እዛ ቀን በጣም ጠራ ነበር። ስለዚህ ኖማ እኔ አልፈልግም፣ እኔ አልፈልግም ገንፎ ያልኳት እከራከር ነበር። አሁን እንዴት ነው ገንፎ ትወጃለሽ? እኔ ወዳለሁ፣ ግን አንዳንድ ጊዜ እኔ አልወድም። እኔ ያቅረኛል። እሺ ማቀር ምንድን ነው? እናትና አባት የለንም ትዝ ይለኛል። ለምንድን ነው ያላችሁት? ያለ ነው የሚያስቅ ነው። ቤተክርስቲያን ልውሰዳችሁ አላቸው። እናታቸው ትቆጣናለች አሉ የሄሮድ ልጆች። እኛ እናትና አባት የለንም ብሰዳ እነዚህ ይዞራሉ ለሌሉ ተቆጠሩ። እሺ ማሪ፣ ወደፊት ምንድን ነው የምታስቢው በአማርኛ? ወደፊት ማስበው ይሄ ጄ የተቸገሩት ማገዝ ነው እኮ። በአማርኛ ቋንቋ ላይ አማርኛ መማርሽ ወደፊት ኢትዮጵያ ሄዶ ለማገልገል ምን ይጠቅምሻል?
በጣም ብዙ ነገር ይጠቅማል ለምሳሌ አሁን ስራ ባገኝ እዛ ስራ በሰራ ግልዚያ ነው አይደለም አልማወራው አማርኛ ነው ማወራው ኦኬ ለማግባባት ማለት ነው እንግሊዝኛ ወራው እንዴት እንደማግባባ እኔ ማራሴው አላውቅም ኦኬ ስለዚህ ለምሳሌ ሬስቶራንት ከፈት ከሰው ጋር መግባባት አለብኝ አሁን ሜኑ ቢሰጣቸው እኔ ስታዘዝ እኔ ማውቅ አለብኝ ምንድን ይፈልጉ እና መስማቴም እና ማውራቴም ይጠቅመኛል በጣም አሪፍ ጎበዝ ማዲስ ኤፊስ እኔ የሚጠቅመኝ ኢትዮጵያ ስሄድ አነገር ከማደጋል እኔ ኢትዮጵያ ስሄድ ስራይን ሲይዝ በአማርኛ እዛ በአማርኛ ነው የሚወራው በአማርኛ ካላወራው ደግሞ እዛ ያባረሩኛል ለምን በዚህ ቋንቋ አትናገሪኝ ብሎኝ ያባረሩኛል ስለዚህ አማርኛ ቋንቋ ማወቅ ጥሩ ነው ደግሞ እዛ ሲሉኝ በጣም ማገዝ ፈልጋለሁ ግን ምን ጀምራቸው ስለማላውቅ ምን ድምሮን እንዴት እንደምመለሳቸው ስለዚህ እነሱ እኔ ጆነር ነገር ሲሉኝ በጣም ማረፍ ፈልጋለሁ ግን ማለት አልችልም ኦኬ ስለዚህ ቋንቋ ማወቅ አለብሽ አዎ ቋንቋ ማወቅ ጥሩ ነገር እሺ እዚህ ሀገር የተወለዱ ልጆች አማርኛ መናገር ለማይችሉት ምን አይነት ምክር ትመክሯቸው አላችሁ በነግራችሁ አሁን ባታወሩም የናም ባታወሩም የምትችሉም ነገር በጣም ብዙ አለ ባታወሩት መማር ለመጣት ትቻላችሁ አንዳንድ ወሎንም መማር የለባችሁ ግን ትንሽ ለመለ ይሁን ለምሳሌ ቻው ለማለትና እንዴት ባላችሁ ለማለት ነው ማለት ትቻላችሁ እሱ እንደዛ ማለት የሆነ እሱም ብትይ ምንም አይልም ያ ምን እንዴት ነው አሁን መማር ያለባችሁ አሁን እንግሊዘኛ ቢፈልጉ ለምሳሌ አሁን ይችላል እዛ መሄድ እዛ ሄዶ የሆነ እንግሊዝኛ ትንሽ እንግሊዝኛ የሚያውቅምና አማርኛ የሚያውቅን ሰው ጋር ሄደ ምንድን ነው እንደዚህ ማለት መጠየቅ ትችላላችሁ እሱ ምን ይችላል ከዛ በኋላ መስማማት እንደዛ ዝም እስክ ማለት ስለማፈልጊ ኦር ስለማትፈልግ ትናቅ እንደዛ ማለት ይችላል ማኤፊ ምን ትመክሪያቸዋለሽ እዚህ ሀገር አሁን እንግሊዝኛ ብቻ የሚናገሩ ሰዎች ከቤተሰቦቻቸው ጋር እንዲያወሩ አማርኛ ምንድነው የምትመክሪያቸው ምክር አንቺ እኔ የምመክራቸው እኔ አስጠናቸዋለሁ ካልገባቸው እናታቸው እና አባታቸው ከገባቸው እንዲያስጠኑት እነግራለሁና ካልያዙትን እንደገና እንዲጥሩ ማስጠናቱና እንዲጥሩ ማረግ እናትና አባቶቻቸው ምን ማረግ አለባቸው ልጆቻቸው ማስጠናቸው ካላስጠናቸው ምንም አያውቁም አይገባቸውም ቤታቸው ውስጥ ህግ ማውጣት አለባቸው አሁን ህግ ካላወጡም መኖር አይችሉም ምን አይነት ህግ ያውጡላቸው በቋንቋሽ ተናገሪ በቋንቋ ተናገር የሶን ነገር አይተሽ እንደሱ መሆን አትፈልጊ ያራስሽን ነገር ሆኚ በጣም ጎበዝ ጥሩ ጥያቄ ነው መልሱ በጣም ደስ ይላል እና መሰግናችኋለን የምትሉት ነገር አላችሁ አለኝ አንድ ነገር ባትሉትም ቋንቋን ንግቦችም መቅበስም ትችላላችሁ ቋንቋን ማወቅ ያለብሽም ያለብሽ አሁን እኮ ቋንቋን እንዲያውቁን እየመከርናቸው ቋንቋን በደንብ እንዲያውቁት ግን ኦልሶ ግን ካላው ፕራክቲስ ማድረግ ግን ልምምድ ማድረግ አለባችሁ ልምምድ ግን እኔ ደግሞ እኔ ማለት የፈለኩት ግን እነሱ ግን ካላወቁና እዛ በቋንቋቸው መናገር ያለባቸው ቋንቋቸው ከጠፋቸው እናታችሁና አባታችሁን በደንብ ማናገር ስለማይችሉ ባትረሱ ይሻላል አያትሽ ቋንቋ እሱን ቋንቋ ብቻ ካወቀችና አንቺ ሌላ በሌላ ከወራሽ የምታወሪው አይገባ
I get back. Madame, I'm sorry.